የመጡት ህፃናት 18 ሲሆኑ አስሩ ተለቅ ተለቅ ያሉና እድሜያቸው እስከ 14 የሚገመት እኩል ቁመት እኩል ቅርጽ ያላቸው ወንዶች ሲሆኑ ስምንቱ ደግሞ እድሜያቸው እስከ 7 ዓመት የሚገመት እኩል ቁመትና የሰውነት ቅርጽ ያላቸው ሴቶች ናቸው። ሁሉም ህፃናት ጸጉራቸውን ሙሉ በሙሉ የተላጩና ሴቶቹም ወንዶቹም እርቃናቸውን የሆኑ ናቸው። ህፃናት በዘማሪዎች አማካኝነት በተመረጠላቸው ወለል ላይ ቀጥ ብለው ቆመዋል። ስምንቱ ሴት ህፃናት ክብ ሰርተውና በጣም ተጠጋግተው እንዲቆሙ ነው የተደረጉት። ህፃናቱ አይኖቻቸውን ከማርገብገብና መደበኛ አተነፋፈሳቸውን ከመቀጠል ውጪ ምንም አይነት የድንጋጤም ሆነ የፍርሃት አሊያም ሌላ የተለየ ገጽታ አይስተዋልባቸውም። መዝሙሩ ሞቅ ብሎ እንደቀጠለ እነዚያ የዘንዶ ጅራቶችም አስሩ ወደ ላይ ተቀስረው እንደቆሙ ብዙዎቹ አነስተኛ ጅራቶች እየተርመሰመሱ ብዙ ከተቆየ በኋላ የግዙፉ ሳጥን የውስጥ ብርሃን ጠፋና እንደ ቀድሞ እንዲሁ ውሃ ከለር መስታወት መስሎ መታየት ጀመረም። በዚህ ጊዜ አስሩ ወደ ላይ የተቀሰሩት ትላልቅ ጅራቶች ቀጥ ብለው እንደቆሙ ነገር ግን ከወደ ጫፋቸው አጠፍ ሰበር በማለት ሌላ አይነት ቅርጽ ያዙና እንደ እፉኝት እባብ ህፃናቱ ላይ ጥቃት ሊያደርሱ ተዘጋጅተው ተቀሰሩ። ወዲያውም የጅራት ጫፍ በመሰለው ቅርጻቸው በግራና በቀኝ በኩል ድንገት በርከት ያሉ አይኖች አወጡ ወይም አበቀሉ። አይን ብቻም ሳይሆን ጫፋቸው ላይ መሃል ለመሃል እኩል ተሰንጥቀው የአዞ የመሰለ አፍ አወጡ። የጅራት ጫፍ መስሎ ተቀስሮ የቆየውን አካላቸውን በኃይልና በፍጥነት ከላይ ወደ ታች በመወርወር የአስሩ ህፃናት ወንዶች መሃል አናትን በስተው ጥልቅ አሉ። ጫፋቸውን እኩል ወርውረው በህፃናቱ መሃል አናት ውስጥ ካስገቡ በኋላ ቀሪውንም የጅራት ክፍል ከነ አይኖቻቸው ወደ ውስጥ አስገብተው ጥቂት ቆዩ። አስሩ ግዙፍ ጅራት መሰል አውሬዎች የህፃናቱን አናት ተርክከው ከገቡ ከጥቂት ደቂቃዎች በኋላ ህፃናቱ እንደቆሙ መክሳስ ጀመሩ። በሂደት እየተመጠጡ ሙሉ በሙሉ ስጋቸውና ደማቸው አልቆ አጥንቶቻቸው በቆዳዎቻቸው አልፈው መታየት ጀመሩ። የተከበራችሁና የተወደዳችሁ የመርሃ ግብራችን ተከታታዮች፣ ይህን እጅግ ዘግናኝና አሰቃቂ የሆነ የህፃናትን የመስዋዕት ስርዓት የሚተርከውን ጽሑፍ ያቀረብንላችሁ በፍስሐ ያዜ ከተጻፈው የሳጥናኤል ጎል ኢትዮጵያ ቁጥር 2 ከተሰኘው መጽሐፍ ላይ ነው። የዛሬ ትኩረታችንም አውሬው ለምንድን ነው የንጹሐን ህፃናትን ደም የሚፈልገው? በዓለማችን በየዕለቱ ምን ያህል ህፃናት ይጠፋሉ? ጠፍተውም ይቀራሉ። ወላጆች እባካችሁ ልጆቻችሁን ጠብቆ። በዓለማችን በአንድ ዓመት ውስጥ ብቻ 800 ሺህ ህፃናት እንደሚሰረቁና እንደሚጠፉ መረጃዎች ያሳያሉ። የእነዚህ ህፃናት መጥፋት ታዲያ በቀጥታም ሆነ በተዘዋዋሪ ከአውሬው አገዛዝ ስርዓት 666 ጋር የተቆራኘ ነው። ዳርክ ዌብ በተባለ የኢንተርኔት መረብ ውስጥ ዋና ዋና የሚባሉ የጥልቁ የኢሉሚናቲ አባላት እንዲሁም አርቲስቶችና ሌሎች የሳጥናኤል አምላኪዎች የህፃናት ሴክስ ቪዲዮ፣ ድራግ፣ ኦንላይን ሰው ሲገደል የሚያሳዩ ቪዲዮዎችን በመገበያየት ይታወቃሉ። እድሜያቸው ከ15 ዓመት በታች የሆኑ ህፃናት በኦንላይን ለወሲባዊ ንግድ እንደ ዕቃ የሚቀርቡበትና ሌላም እጅግ አጸያፊና ሰቅጣጭ ተግባራት የሚያከናውኑበት ይህ የኢንተርኔት መረብ ዋና ትኩረቱን ህፃናቱ ላይ አድርጓል። ከዚህ በተጨማሪ በሳጥናኤል ጎል ኢትዮጵያ ተከታታይ መጽሐፍት ውስጥ እንደተገለጸው በራእየ ዮሐንስ ላይ አውሬው በመባል የተገለጠው በሰዎች ቀኝ እጅ ላይ ከሚቀበረው ማይክሮቺፕስ ጋር ቀጥተኛ የሆነ ግንኙነት ያለው ወይም ማይክሮቺፕስ ያስቀበረን ሰው ጭንቅላት የሚቆጣጠረው ማይክሮሲክስ የተባለው ኮምፒውተር በውስጡ የሚገኙት ሽቦዎች በተለምዶ እንደምናውቃቸው አይነት ሽቦዎች ህይወት አልባ አይደሉም። ይልቁንም ህይወት ያላቸውና የህፃናትን ደም በመጠጣት የሚኖሩ ናቸው። ከዚህ በተጨማሪ የዓለማችን ያደጉ ሀገራት መሪዎች በተለይም የጂ20 ተብለው የሚጠሩ ሀገራት መንግስታት
የዓለማችን ስመጥር ቢሊዮነሮች ዝነኛ ሰዎችና ማንኛውም የኢሉሚናቲ አባል የህፃናትን ደም የመጠጣት ግዴታ አለበት። በእነሱም ለጥልቁ አለቃ ለጨለማው ንጉስ መስዋዕትን የማቅረብ ግዴታ አለበት። ቀደም ሲል ከመጽሐፉ ላይ ባነበብንላችሁ መሰረት ሰው ከፍተኛ ቮልት ባለው አደገኛ በሚባል ኤሌክትሪክ ሲያዝ እንደሚሆነው ህፃናቱን ምጥጥ አድርጎ አጥንቶቻቸውን ያስቀራል። አጥንቶቻቸው ቀዩ ምንጣፍ ላይ ረግፈው ሲታዩም ከደቂቃዎች በፊት በህይወት የነበሩ ሰዎች አጥንት ነው ብሎ ለማመን ይከብዳል። ከሞቱ ብዙ ዘመናት ያለፋቸው የሰው አጥንቶችን መስለው ነበር የሚታዩት። አስሩ ህፃናት ተጠጥተው ተመጠው ተበልተው ካለቁ በኋላ እነዚያ አስሩ ጅራቶች የመድረኩ ወለል ላይ አፋቸውን ተክለው አይኖቻቸውን እያቁለጨለጩ መታየት ጀመሩ። ወዲያውም ጥምልል ጥምልል ብለው ወለሉ ላይ የወዳደቁ አጥንቶችን ሙሉ በሙሉ ሸፈኗቸው። ሸፍነው ጥቂት ቆይተው እኩል ወደ ላይ ቀና ሲሉ እነዚያ የወዳደቁ አጥንቶች በቦታቸው አልነበሩም። ላፍ አድርገው በሏቸው፣ ወይም ዋጧቸው ማለት ነው። ከዚህ በኋላ ስራቸውን ሳይለቁ ነበርና እንዲህ የሚሆኑት አይኖቻቸውን አጥፍተው አፋቸውን ደፍነው እየተሸበሸቡ ወደ ሞኒተሩ ወይም ወደ ውስጡ ወይም ወደ ሳጥኑ ስክሪን መግባት ጀመሩ። ሳጥኑ ውስጥ እንደገቡም መደበኛው የመብራት ብርሃን ቦግ ብሎ በራ። የአስሩ አስፈሪ አውሬዎች ሙሉ ጅራታቸው ተጠቃሎ ከገባ በኋላ ቆዳቸው እየተገለፈፈ እየከሰመ እየጠፋ ወደ ጥቅል ሽቦነታቸው እየተለወጡ ሲሄዱ ታዩ። በመጨረሻም ሙሉ ለሙሉ ቆዳቸው ተገፎ ጠፍቶ ወደ ጥምዝ ሽቦነታቸው ተለውጠው ህይወት አልባ ቁስ ወይም ወርቃማ ሽቦ ሆኑ። ወደ ሽቦነታቸው ከተለወጡ በኋላ እንደ ቱባ ክር ተጠምልለው መጠናቸውን በማሳነስ የቀድሞ ቦታቸው ላይ ለጠፍ ብለው ታዩ። አስሩ ግዙፍ ጅራቶች ወደ ሽቦነታቸው ተለውጠው የቀድሞ ቦታቸውን ከያዙ በኋላም ቀጫጭንና ትናንሾቹ ጅራቶች ተግባራቸውን ቀጠሉና በተመሳሳይ ሁኔታ ወደ ላይ ተቀሰሩ። እነዚያ ትንንሽ አይኖችና አፍም ኖሯቸው ጫፋቸውን ወደ ላይ ቀስረው ተጠጋግተውና ሰብሰብ ብለው አንድ ጅራት በመምሰል በቆሙት ህፃናት ላይ ተወርውረው ለመተከል ተዘጋጁ። ካፍታ ቆይታ በኋላ ወደ ስምንቱ ህፃናት ጭንቅላት እኩል ተወርውረው ተሰኩ፣ እኩል ጠልቀውም ገቡባቸው። በግምት 50 የሚሆኑ ጥቃቅን ጅራቶች በአንድ ህፃን ጭንቅላት ውስጥ በጋራ ገብተዋል። ከቆይታ በኋላ ከህፃናቱ በኩል ተመሳሳይ የመክሳት ነገር ተከተለና ተመጠው ስላለቁ አጥንቶቻቸው ወላልቀው የመድረኩ ወለል ላይ ተከመሩ። ይህ ከሆነ በኋላ ከማይክሮሲክስ ውስጥ ይሁን ውጪ ሁላችሁም ወደ መድረኩ የሚል ደመቅ ያለ አስፈሪ ድምፅ ተሰማ። ሁሉም ተሰብሳቢዎች በፍጥነት ተነስተው ግር ብለው ወደ መድረኩ ሄዱና ቆሙ። በዚህ ጊዜ እነዚያ ቀጫጭንና ጥቃቅን ጅራቶች የመጠጡትን ነገር እንዳልዋጡት እየታወቀባቸው ከወደ ጫፋቸው ሞላ አድርገው ይዘው ወደ ላይ ተነሱ። ከዚያም መድረኩ ላይ ተሰብስበው በቆሙት በእያንዳንዱ ተሰብሳቢ ቀንዶች ውስጥ በጉንጮቻቸው የያዙትን ከህፃናቱ ሰውነት የመጠጡትን ነገር ሊሞሉላቸው ተዘጋጁ። ጫፋቸውንም ከላይ ወደ ታች በጋራ በማምጣትም ስሪንጅ ስሪንጅ የመሳሰሉ ቀጫጭን ምላሶችን እያወጡ ቀንዶቻቸው ውስጥ እያስገቡ አንድ በአንድ ሞሉላቸው። የእንግሊዝ ንግስትም ቀንዳቸውን አዘጋጅተው ነበረም። ከዚያም በእያንዳንዱ ተሰብሳቢ ግራና ቀኝ ቀንዶች ውስጥ ስሪንጅ በመሰሉት ምላሶቻቸው እኩል እየገቡ ከወጓቸው ወይም ከሞሉላቸው በኋላ እኩል ተነቀሉላቸው። በተነቀለላቸው ቅጽበትም ከንግስቲቱ በስተቀር ሁሉም ወለሉ ላይ ወደቁ። ወላልቀው የወዳደቁት የህፃናቱ አጥንቶችም በነዚያ ጥቃቅን ባለ አይንና ባለ አፍ ጅራቶች ተጠምልሎ ተጋርዶ ቆየና ጅራቶቹ በጋራ ወደ ላይ ብድግ ሲሉ የህፃናቱ አጥንቶችም ከእይታ ውጪ ሆኖ የመድረኩ ወለል ባዶ ሆነ። ከዚህ በኋላ እነዚያ ጥቃቅን ጅራቶች በተመሳሳይ ሁኔታ ቀስ እያሉ ወደ ሞኒተሩ በማምራት ወደ ውስጥ መግባት ጀመሩ። ጅራቶቹ ወደ ዋና ስራቸው እየገቡ ቆዳቸው እየተነሳ እየተገፈፈና እየጠፋ ወደ ጥቅል አብረቅራቂ ሽቦነታቸው እየተቀየሩ ሄዱ። በመጨረሻ ሙሉ ለሙሉ ወደ ጥቅል ሽቦነታቸው ተለውጠው ሁሉም ጅራቶች ተጠቃለው ገብተው የቀድሞ ቦታቸውን ያዙ። ቦታቸውን ከያዙ በኋላ የውስጡ መብራት መልሶ ጠፋና ሞኒተሩ እንደ ቀድሞ ሳጥን ብቻ ሆኖ
ውስጡ ምንም ነገር የሌለው መስሎ መታየት ጀመረ። ይህ ሁሉ ሲሆን መዝሙሩ ቀጥሏል። ዘማሪዎች እንደ መሪዎቹ አልተወጉም፣ እንዲሁም መዘመራቸውን ቀጥለው ነበር የቆሙት። አሁንም እየዘመሩ ነው። ከውስን ደቂቃዎች ሞቅ ያለ መዝሙር በኋላ ከኮምፒውተሩ የውስጥ ክፍል ተነሱ የሚል ድምፅ ተሰማ። ድምፁ በተሰማ ቅጽበት የወዳደቁት ተሰብሳቢዎች በአንድነት ብድግ አሉና በፈገግታ ደምቀው እዚያው መድረኩ ላይ እንዳሉ በንግስቲቱ አዝማችነት ማመስገን፣ መዘመር፣ መቦረቅ ጀመሩ። በዚህ ጊዜ የሴቶቹ መዝሙር ተመሰቃቀለና ተቋረጠ። ዘማሪዎቹም መዝሙሩን ትተው እንደ ተሰብሳቢዎቹ ማመስገን፣ መጸለይ፣ መዝለል፣ መቦረቅ፣ መንከባለል ጀመሩ። ከረጅም አስደንጋጭ የአምልኮ ስርዓት በኋላ በንግስቲቱ የበቃችው ትዕዛዝ ሁሉም መድረኩን ለቀው ወደ የቦታቸው አምርተው ተቀመጡ በማለት እንዴት በህፃናት ደም እና በህፃናት ሰውነት እርኩስ የሆነ የአምልኮ ስርዓት እንደሚፈጸም የሳጥናኤል ጎል ኢትዮጵያ ቁጥር 2 መጽሐፍ በሰፊው ይዘረዝረዋል። ሌላው የህፃናትን ህይወት ገና ሳይጀመር እንዲቀጭ የአውሬው አገዛዝ አንድ መንገድ አበጅቷል። ይኸውም ውርጃ ነው። የሳጥናኤል ወይም የአውሬው ሐሳብ የእግዚአብሔር የሆነውን ሁሉ መቃወም ነው። በመሆኑም የውርጃ ጽንሰ ሐሳብን ዘመናዊ በማስመሰል በዓለም የሚገኙ ሀገራት ላይ ህጋዊ መልክ ኖሮት እንዲሰራበት እየተደረገ ይገኛል። መጽሐፈ ኢዮብ ምዕራፍ 31 ቁጥር 15 ላይ እኔን በማህፀን የፈጠረ እርሱንስ የፈጠረው አይደለምን? በማህፀን ውስጥ የሰራን አንድ አይደለምን? ይላል። በእግዚአብሔር ፊት የተወለደ ልጅ መግደል ወይም በዕድሜ ትልቅ የሚባልን ሰው ህይወት ማጥፋትና በማህፀን ውስጥ ያለን ጽንስ ማጨናገፍ እኩል ነፍሰ ገዳይነት ናቸው። ዛሬ ግን አውሬው ጠቅልሎ እየገዛት ባለችው ዓለም ውስጥ አትግደል የሚለው የእግዚአብሔር ህግ ተሽሮ በሀገራችን በኢትዮጵያ ሳይቀር ውርጃ ህጋዊ ጉዳይ ሆኗል። መዝሙረ ዳዊት በምዕራፍ 127 ከቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ በሆድ ሳልሰራህ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ ይላል። በመጽሐፍ ቅዱስ ውስጥ በተደጋጋሚ እግዚአብሔር በማህፀን ውስጥ ስላለ ጽንስ ተናግሯል። በዚህ ዓለም ስርዓት ውስጥ ግን እንዲሞቱ ተፈርዶባቸዋል። ደማቸው በፈሰሰ ቁጥርም የሚጠጣው አውሬው ነው። እናም በማወቅም ይሁን ባለማወቅ ውርጃ የምትፈጽሙ ሰዎች ለአውሬው የገዛ ልጆቻችሁን እየሰዋችሁ መሆኑን አስተውሉ። ሐሳባችንን ስንጠቀልለው በኢሉሚናንቲዎች የተመሰረተው የአውሬው የዓለም ስርዓት ሕፃናትን በእጅጉ የሚያጠምድ ነው። ሕፃናትን በተለያየ መንገድ በእርዳታ ስም ሳይቀር የሚሰበስቡት አምልኮ ሊፈጽሙባቸው መስዋዕትም ሊያደርጓቸው ነው። በመሆኑም ወላጆች በየትኛውም መንገድ ልጆቻችሁን ጠብቁ።